ከወደ አሜሪካ ያለ አንድ ውሻ በደረሰበት የመኪና አደጋ የፊት እግሮቹን ያጣል። ታዲያ ይህ ውሻ ለአደጋው ፊት አልሰጠም በማለት ያደረገው ነገር ብዙዎችን አስገርሟል። ተከታትለን እንመለስ። አሳዳጊዎቹ ዴክስተር ይያሉ ይጠሩታል። በአሜሪካ ኮሎራዶ የሚኖር የ7 አመት ውሻ ነው። ዴክስተር በቅልጥፍናውና ለሰው ልጅ ባለው ፍቅር በቤተሰብ ውስጥ ተወዳጅ እንደሆነ አሳዳጊው ተናግራለች። ታዲያ በአንድ ወቅት የቤተሰቡ አባላትን ሀዘን ውስጥ የከተተ ነገር ይፈጠራል። ዴክስተር ከቤት አምልጦ የተሽከርካሪ መንገድ ላይ በመግባት አደጋ ይደርስበታል። በአደጋውም ሁለት የፊት ለፊት እግሮቹ ክፉኛ ተጎዱ። ዴክስተር ከደረሰበት ጉዳት በኋላም እንደመሰሎቹ በአራት እግሩ ለመራመድ ተሳነው። ይህን የተመለከቱት አሳዳጊዎቹም ለውሻው መንቀሳቀሻ ይሆነው ዘንድ ዊልቸር ገዝተው ያቀርቡለታል። ነገር ግን ይህ ውሻ ባለመርኩት ነገር አልንቀሳቀስም መሰል የተገዛለትን ዊልቸር እግር ማድረግ አልፈለገም። ታዲያ አንድ ቀን ብቻውን ከተቀመጠበት ቀና በማለት በተረፉለት ሁለት የኋላ እግሮቹ ለመራመድ ሲሞክር በድንገት አሳዳጊው ትመለከተዋለች። ይህን ፍላጎቱን ለማሳካት ባደረገችለት እገዛም ዴክስተር ባሉት ሁለት እግሮች ቀስ በቀስ መራመድ ጀመረ። ይህ ተወዳጅ ውሻ እንደ ሰው በሁለት እግሮቹ ለመራመድ ጊዜ አልፈጀበትም። አሁን ላይ ልክ እንደ ቀድሞው ሕይወቱ ያለማንም ማጋዥ ከአሳዳጊው ጋር አንገቱን ወዲያና ወዲህ እያዞረ በጎዳናዎች ላይ እንደ ልቡ መንሸራሸር ጀምሯል። የዚህን ውሻ ታሪክ ይዞት የወጣው ኦዲቲ ሴንትራልም ዴክስተር ዓለም ላይ ለሚኖር የሰው ልጅ ሁሉ የጥንካሬ ምሳሌ ነው። በተለይም በተስፋ መቁረጥ ውስጥ ያሉ ሰዎች ከዚህ ውሻ ወድቆ መነሳትን ሊማሩ ይገባል ይላል። ይህ የዴክስተር ታሪክ በብዛት ያልተለመደ ቢሆንም ከጥቂት ዓመታት በፊት ፌዝ የምትባል ሁለቱንም የፊት እግሮቿን ያጣች ውሻ ልክ እንደ ዴክስተር በኋላ እግሮቿ መንቀሳቀስ በመጀመሯ ለብዙዎች አርያና ምሳሌ ሆና በስሟ ፋውንዴሽን ተከፍቶ እንደነበረም ኦዲቲ ሴንትራል በጽሑፉ ማጠቃለያ አስፍሯል።